ኢሞ በቴሌግራም በዋትስአፕ በሜሴንጀር በኢንስታግራም በተለያዩ አፕሊኬሽኖች ሰዎች ወደኛ ሜሴጆችን ከላኩልን በኋላ እኛ ሜሴጆቹን ከማየታችን በፊት እነሱ ሜሴጆቹን ከሰረዟቸው እነዚህ እርምጃ የተወሰደባቸው ወይንም ዲሊት የተደረጉ ሜሴጆች ምን እንደሆኑ እንዴት ማወቅና ማየት እንችላለን? አሁን ይህንን ጉዳይ የማሳያችሁ ይሆናል። መሪያም ጉግል ፕሌይ ስቶራችን በመግባት ሰርች ኢንጂኑ ላይ ኖት ሴቭ ብለን በመጻፍ ሰርች እናደርጋለን። እንደምትመለከቱት ኖት ሴቭ የተባለው አፕሊኬሽን መጥቶልናል። እኔ ኢንስታል ስላደረኩት ኦፕን ነው የሚለን። እናንተ ኢንስታል ካላደረጋችሁት ኢንስታል ነው የሚላችሁ። ይህንን ኢንስታል ካደረግነው በኋላ ኢንስታል ያደረግነው አፕሊኬሽን ኖት ሴቭ የተባለው አፕሊኬሽን ይህ ነው። ይህንን ኦፕን እናደርጋለን። ከዚያ በፊት ግን ለዚህ ምርጥ ቻናል አዲስ የሆናችሁ ይህንን ቻናል በቀላሉ ሰብስክራይብ በማድረግ ቤተሰብ ሆኖ እንዲሁም በየወቅቱ የምንለቃቸው አስተማሪ ቪዲዮዎች ቶሎ እንዲደርሷችሁ የደወል ምልክቷን በመንካት ኦል የሚለውን ምረጥ። ይህንን አፕሊኬሽን አሁን ኦፕን እናደርጋለን። አፕሊኬሽኑ ላይ እንገባለን። ከዚያም እንደምትመለከቱት ኔክስት የሚለውን እንነካለን። አሁንም ኔክስት እናደርጋለን። ከዚያም እዚህ ጋር አሎ የሚለውን እንነካለን። እዚህ ጋር ኔክስት የሚለውን አሁንም እንነካለን። ከዚያም ይህንን ኖት ሴቭ የሚለውን አሁን ኢንስታል ያደረግነውን አፕሊኬሽን ለኖቲፊኬሽን አክሰሱ ኦን እናደርጋለን እንደዚህ። ከዚያም አሎ እንለዋለን። እሺ ጓደኞቼ አሁን ወደ ኋላ እንመለሳለን አንዴ። ከዚያም እዚህ ጋር አሎ የሚለውን አሁንም እንመርጣለን። ይህ እስከ 100 መሙላት አለበት። ሎድ እያደረገ ነው ሊስቱን። እሺ አሁንም ኔክስት እናደርጋለን። አፕሊኬሽኖችን እንመርጣለን። ከፈለግን ሁሉንም አፕሊኬሽን እዚህ ጋር አክቲቭ ማድረግ እንችላለን፣ እንደዚህ ኦን ማድረግ እንችላለን። እኔ አሁን ለእናንተ ለማሳየት ያክል ኢሞ፣ ኢንስታግራም መረጥኩ፣ ፌስቡክ ላይት መረጥኩ፣ ዋትስአፕንም መረጥኩኝ። እሺ ቦቲንም መረጥኩ። ባክ እናደርግና እዚህ ጋር ይችን ቲክ አድርገን ማረም ይኖርብናል። አሁን ፐርፌክት ሆኗል። እዚህ ጋር ኦል ሪድ ሆኗል። እንግዲህ እንደምትመለከቱት ከታች የሜሴጅ ምልክት የኖቲፊኬሽን ምልክትና 3 ነጠብጣቦች አሉ። የሜሴጅ ምልክቱ እንዲህ ስትከፍቱት አሁን በመረጥናቸው አፕሊኬሽኖች ላይ ተልከው ሲያበቁ የተሰረዙ ዲሊት የተደረጉ ሜሴጆችን የምናገኝበት ስፍራ ይህ የሜሴጅ ቦታ ነው። ኖቲፊኬሽን ምልክቱ ደግሞ እንደ ጉግል እንደ ዩቲዩብ አይነት ልክ እንደነዚያ ሁሉ ኖቲፊኬሽን የምናገኝበት ስፍራ ነው። ይህ 3 ነጠብጣቡ ደግሞ ሴቲንግ ነው። እንደምትመለከቱት የሴቲንግ ቦታ ነው። አሁን ለእናንተ ለማሳየት ያክል ዋትስአፕ ላይ እገባና የምትመለከቱት ይሄ ወንድሜ 4 ሜሴጆችን ልኮ መሰረዙን እያሳየኝ ነው። እነዚህ ሜሴጆች ተልከው የነበሩት ሜሴጆች ምንድን ናቸው የሚለውን ለማወቅ ኖት ሴቭ ወደ ተባለው አፕሊኬሽናችን እንገባለን። ሜሴጆች ዲሊት ተደርገዋል እያለን ነው። ሜሴጆቹ ምንድናቸው የሚለውን ለማወቅ ክሊክ እናደርገዋለን። ያው እንደምትመለከቱት ሃይ ሃሎ ሃይ ሃሎ ሃይ ሃሎ የሚሉ ሜሴጆች ተልከው ተሰርዘዋል ማለት ነው። ሜሴጆቹ እነዚህ ነበሩ። እንደምትመለከቱት 4 ሜሴጆች ናቸው የተላኩት። 4ቱንም ሰርዟቸዋል። ወንድማችን ከላከልኝ በኋላ ሰርዟቸዋል። ነገር ግን እዚህ አፕሊኬሽን ላይ በቀላሉ ማወቅ ይችላል። ይህ ቪዲዮ ከተመቾት ላይክ ማድረግዎን አይርሱ። ለቻናላችን አዲስ የሆናችሁም ሰብስክራይብ በማድረግ ቤተሰብ ሁኑ። ፒስ